ሰላም ጤና ስትልኝ ውድ ተመልካቾቻችን ይህ የኢትዮጵያ ሳተላይት ቴሌቪዥን ኢሳት ነው። በዛሬው ዕለት ከቡራዩ አካባቢ ከሁለት ቀናት በፊት የተፈናቀሉ ኢትዮጵያውያንን ጎብኝተናል። ቦታዎቹ ከአምስት በላይ ቢሆኑም አንዱን አጠናተራ አካባቢ በስራት አንደኛ ደረጃ ትምህርት ቤት የሚገኙ ከ1800 በላይ ኢትዮጵያውያን የተፈናቀሉበትን ቦታ ለማየት ሞክረናል ከባልደረባዬ አክቲቪስት ታማኝ በየነ ጋር። ይህንን በተመለከተ የተጠቂዎቹን ሁኔታ በምስል እናቀርብላችኋለን። ከዛ በፊት ግን ለነዚህ ጉዳተኞች የሚያስፈልግ እርዳታ ስላለ በዚህ ጉዳይ ላይ ከአክቲቪስት ታማኝ በየነ ጋር ቆይታ አደርጋለሁ። አብራችሁን ሁኑ። ታማኝ ዛሬ ጠዋት ይጂ ነበር በብስራት አንደኛ ደረጃ ትምህርት ቤት። በርግጥ በርካታ ተፈናቃዮች አሉ በተለያዩ ቦታዎች። ምናልባት ስማቸውን ለመጥቀስ ቃሌ ትምህርት ቤት፣ መዳናለም ትምህርት ቤት ውስጥ በስራት እኔ እናንተ ሄድንበት አጠናተራ አካባቢ የሚገኘው ፊሊፖስ አስኮ ትምህርት ቤት፣ ፋና ትምህርት ቤት፣ በርካታ ኢትዮጵያውያን አሉ። ከ10000 በላይ ዜጎች ከቡራዩ አካባቢ ተፈናቅለዋል። ይሄንበት ቦታ ለማመን ይከብዳል። ተጎጂዎቹን ጠዋት ላይ አነጋግራቸው ነበር፣ አንተም በአካል ተመልክተሃል። ለነዚህ ሰዎች እርዳታ ያስፈልጋል ብለሃል፣ ግን የሁኔታቸውን አይተሃል። እንዴት ነው ልንገልጸው የምንችለው? እዚህ ቦታ ላይ ላልተገኙት ከዚህ በፊት የኢትዮጵያውያን ሁኔታን በውጭ ሆነን ነበረ ምን ነው፣ አሁን ደግሞ በአካል ለማየት ችለናል። ካሳሁን፣ እንዴት እንደምገልጸው አላውቅም። እኔ ከ22 ዓመት በኋላ ሀገሬ ስገባ ህዝቡ አቅሜ የማይፈቅደውን ፍቅር ሰጥቶኝ በዛ ስሜት ውስጥ ነው የነበርኩትና ይሄ ሁለት ቀን ግን በህይወቴ እንደዚህ አይነት ፈተና ገጥሞኝ አያውቅም። ኢትዮጵያኖች እንዲህ መጨካከን እንችላለን ወይ? መቼ ነው እንደዚህ ሆን ነው? ምን አይነት መንፈስ ነው የመጣብን የሚል ከባድ ነው። ብቻ አሁን ከአንተ ጋር ይህን ውይይት እንዳረግ ያስገደደኝ አንዱ ነጥብ ማን ይሄን አድርገው ለምን አደረገው? የፖለቲካ ሂሳቡ ምንድን ነው? ይሄ በአሁኑ ሰዓት ሌግጀር የሆነ ጥያቄ ነው። ይሄን አይደለም መመለስ ያለብን። አሁን ወደ ተፈናቃዮቹ ግቢ ስገባ እነሱ ጋር ያየሁት ስሜት ይሄ በመሳሪያ ተደግኖበት ሆስቴጅ የሆነ ሰው ሬስኪው ሊያደርገው ወይ ደግሞ ከዛ ሊያስለቅቀው የሆነ የራሱ ጦር የደረሰለት ይመስል እንደዛ አይነት የወገን ናፍቆት፣ እንደዛ የሰው ናፍቆት ከእያንዳንዳቸው ፊት ላይ ማንበብ በጣም ከባድ ነበር። እና እንዳልከው ቪዲዮ ሀሳባችንን ይገልጸዋል። ግን ኢትዮጵያውያንን አሁን ልለምን አንተ ጋር ቁጭ ያልኩት ቻሌንጅ ተደርገናል። እነዚህ ቪክቲሞች ያሉን ኢትዮጵያውያንን ወይ ዘመድ አለን ወይ ኢትዮጵያዊ ወገን አለን ወይ ያየናል ወይ ይሰማናል ወይ ነው ያሉት። እና ለነሱም ቃል የገባሁት ድምጻችሁን ለህዝቡ አሰማላችኋለሁ ስላቸው የነበረውን ስሜት አይተዋል። እና ህፃናቶቹ፣ እናቶቹ እነሱ ፊት ላይ የሚነበበው ጭንቅና እንደገና ደግሞ እኛን ሲያዩ የነበራቸው ተስፋ እኔ ይህን መግለጽ ይከብዳል። ግን ዛሬ እንደ ኢትዮጵያዊ እል ውስጥ የምንገባበት የእናንተ መከራ የእኔ መከራ ነው ብለን በጋራ የምንቆምበት እልህና በቀል አይደለም። አሁን የሚያስፈልገን ሰከን ብለን ማሰብ፣ በተለይ እነዚህን ህጻናት ከኛ ውጪ ማንም የላችሁም፣ እኛ ደግሞ አለን፣ አይዟችሁ፣ ተስፋ ልንሆናቸው ይገባል። እና በዚህ ስሜት ነው እያንዳንዱ ይህን ፕሮግራም የሚያይ ሰው በዚህ ስሜት እንዲያነጋግር እንዲተባበር ነው የምጠይቀው። ከሶስት ቀናት በፊት ድሬዳዋ ነበርን። ድሬዳዋ እንደዚሁ ከሶማሌ የሶማሌ ተፈናቃዮች ዜጎቻችንን አይተናል።
በዛም የሚሰማ ነው ተመሳሳይ ነገር ነበር እንደውም ለነዚህ ዜጎች ይደረሳ አካል የለም ስካውን ተብለናል ያንን በወቅቱ በኢሳትም ላይ ይህ እንዲታይ ያደርገናል ግን ዛሬ የነዚህ ተፈናቃዮች ሁኔታ ደግሞ በጣም ትናንት ካየነው ሳንማርበት ኦሮሞ ተፈናቅሏል ከሶማሌ ቤተክርስቲያን ተቃጥሏል ጅጅጋ ላይ ይህንን አይተን በዚህ ተከተን ተመረናል ብለን ሳንረጋጋ በዛሬው ለት አንተ ከመምጣትህ አብረን ከመሄዳችን በፊት ለኢሳት ዝግጅት ለመስራት ወደዛ ይጄ ነበር ባሏ አንገቱ ታርዶ የተጣለባት እናት አግኝቻለሁ ልጇን ይዛለች ከዚህ በኋላ ህይወቷ ምንድነው እርጉዝ የሆኑ አይታቸዋል ምስሉ ላይ ተመልካቾቻችን ይህንን ሊያገኙ ይችላሉ ሁኔታው ሰቅጣጭ ነው በደንብ ዝግጅት የነበረበት ነው ግን እንዳንድ ኢትዮጵያዊ የሆነውን ማን እንደፈጸመው መንግስት ያጣራው እንደ ዜጋ ጋሞ ዶርዜ ኦሮሞ ተብሎ የማይፈናቀልባት ኢትዮጵያ ብንመኝም ሁኔታው የተለየ ሆኖ እነዚህ ዜጎች ዛሬ ከቤታቸው ውጪ ናቸው የሚረዷቸው አዲስ አበባ ወጣቶች ናቸው ኮልፌ አካባቢ ሰው ምግብ ሲሰራ ውሃ ሲያቀብል ልብስ ሲሰጥ አብሮዛ ደግሞ ያስተባበረ አብሯቸው ምግብ ሲያከፋፍል ቀላል አይደለም ከ1800 በላይ ውሃ ብቻ ማደል አድካሚ ነው እነዚህ ወጣቶች እስከምን ያዘልቋቸዋል ነገ ስራ አላቸው ጥላዋቸው ሊሄዱ ይችላሉ ስለዚህ ምንድነው ኢትዮጵያው በአሁን ሰዓት ማድረግ ያለበት ካሳውን አገራችን ችግር ውስጥ ነው ያለችው ስለዚህ የዩናይትድ ኔሽን የአሜሪካ የአውሮፓ ህብረት እርዳታ ምንጠይቅበት ሰዓት አይደለም እያንዳንዳችን ኃላፊነት ምንሸከምበት ሰዓት ነው ኢትዮጵያ ውስጥ ያለው የዘር ፖለቲካ በህግ የሚዳኝበት በህግ የሚቆምበት ነገር ካልፈጠር አገራችን አደጋ ላይ ነች ይሄ ምንም ሁለት ሶስት የምናስብበት አይደለም አሁን ግን እሱን የምንነጋገርበት በዚህ ሰዓት ጥፋተኛውን በምን እንደተነሳሳ ምን እሱ ዲቴሉ ለጊዜው እናቆየው አቅም አለን አባይን እንገድባለን ብሎ የተነሳ ህዝብ ነው ያለ አይደል እነዚህን ዛሬ ከ10000 በላይ የሆኑ ያውም የደላ ኑሮ ማይኖሩ በስንት ዘመን አጠራቅመው የገዟትን ወይ አልጋ ወይ ምንጣፍ ወይ ምናምን ይሄን ሁሉ አፈራርሶ ነው የጣሉባቸው ምንም የላቸው ልናቋቁማቸው እንችላለን እንደ አባይ ግድብ በብሔራዊ ስሜት ተነስተን ኢትዮጵያዊነት ፈተና ላይ ነው ግን እናልፋለን ይሄን መከራ እንሻገራለን አይዟችሁ ብለን መነሳት አለብን ይሄን ጉልበት ይሄን ፖዚቲቭ የሆነ በዚህ ስሜት በበቀል ስሜት ሀገራችን እናጠፋታለን ብዙ የሚያበሳጭ ብዙ የሰውን ስሜት ሊያነሳሳ የሚችል ነገር መናገር ይችላል ካየው ተነስቼ እሱ አሁን አይጠቅመንም ኢትዮጵያን ለምንወድ ሰዎች እሱ አይጠቅመንም አሁን እየተፈተን ያለነው ኢትዮጵያን ደካማ ነን እንዴ አለመሆናችንን በመግደል አይደለም በማቋቋም በማረድ አይደለም በማቀፍ እናሳያለን ኢትዮጵያዊ የሆነ ወገኔ ዛሬ እነዚህን ቪክቲሞች ያለውጭ እርዳታ እኛ አቋቁመን ቤታቸው ልንመልሳቸው ይገባል መንግስት በዚህ ጉዳይ ላይ ሙሉ ኃላፊነት ወስዶ እንደገና ሊያቋቁማቸው ይገባል አነጋግራቸዋለሁ ተመልሰን እንዴት እንሄዳለን ይጨርሱናል እንዲሚል ስሜት አለ ይሄ የመንግስት ኃላፊነት ነው እኔ እናንተ ብቻ ምን ለውጣው አይደለም ህዝብ ደግሞ እንደ ህዝብ የራሱ ኃላፊነት አለበት በምንም የኢትዮጵያዊነትን ፈተና ማለፍ የምንችል ጠንካራ ህዝብ ነን ጣሊያን ሞክሮናል ሶማሌ ሞክሮናል ከዛ በቆየው ታሪካችን ግብጾች በታሪክ ምን ሰው ብዙ ፈተና አልፈናል ዛሬ በትንሽ ነገር ተፈትነናል እነዚህ ህፃናት የዚህ መከራ ምልክቶች ናቸው ሆፕ እኔን ሲያዩ የተሰማቸውን ስሜት ሳይ እግዚአብሔር ይምናል አቅም ብሰጠኝ ነው ያልኩትና አቅም አለን ኢትዮጵያውያኖች ከተባበር እናቆማቸዋለንና እኔ በዚህ ስሜት ነው ይሄን ቪዲዮ ህብረተሰቡ እንዲያይ መፈልገው ይሄን መለወጥ የሚያስችል አቅም ስላለን በመልካም ጎን ከተባበር የሰይጣን መንፈስ ማሸነፍ እንችላለን ግሎባል አሊያንስ እንደምሳሌ ላምጣው
በተለያዩ ቦታዎች ለምሳሌ ቤንሻንጉል አማራ ኦሮሚያ ክልል አማራ ሶማሌ ክልል ኦሮሞ ኦሮሚያ ክልል ሶማሌ አሁን ደግሞ ኦሮሚያ ክልል ከጉራጌና ከጋሞ ወይም ደቡብ ህዝቦች ከሚባለው ክልል የመጡ ኢትዮጵያውያን 13 አመት የኖረ ሰው አነጋገር ያለው አንድም ቀን ከኦሮሞ ህዝብ ጋር ችግር ኖሮብን አያውቅም። በቅርብ ጊዜያት ግን እየመጡ የሚፎክሩብን አሉ። ሂዱ ወደ ክልላችሁ፣ ይሄ እናንተ መሬት አይደለም የሚሉ ሰዎች በስም እናቃቸዋለን። እነዚህን ሰዎች ልናጋልጥ እንችላለን፣ ግን ተባባሪው ያካባቢው ልዩ ፖሊስ ነው፣ ተባባሪው ከሌ ነው። ይሄንን ሁሉ መናገር እንችላለን መንግስት ከቀረበን። 3 ቀን ግን መንግስት አልደረሰልንም። ከዚህ በኋላ እንዴት ነው የምንመለሰው? አይናችን እያየ ሰው የታረደበት ንብረት የተዘረፈበት ቦታ ምን ዋስትና አለን ነው የሚሉት። ተመሳሳይ ሁኔታ ድሬዳዋ ላይ አይተናል። ምን ብለን ነው የምንመለሰው እዛ የሚሉ ኢትዮጵያውያን። ኦሮሞ ሲነካ ኦሮሞ ብቻ ከተቆጣ፣ አማራው ሲነካ አማራው ብቻ ከቆረቆረ፣ ጋሞ ሲነካ ጋሞ ብቻ ከቆረቆረ የት እንደርሳለን የሚለው በጣም አሳሳቢ ነው። እሱ ላይ ምን ትላለህ? ምንም እኔ ከዚህ ያለፈ ነው። አሁን የምገኘው ኢትዮጵያ ነው። አሁን የምገኘው አዲስ አበባ ነው። የኢትዮጵያ ይሄ ዘዚህ ችግር መንስኤው ህገ መንግስቱ ነው። ይሄን ደፍሬ ነው የምናገረው። የፈለገ የመንግስት አካል የፈለገ ሊጠይቅ ይችላል። መሬት የብሔረሰቦች ነው ብለህ አንዱን መጤ፣ አንዱን ኗሪ፣ አንዱን ሰፋሪ፣ አንዱን ተባራሪ ያደረግ አገር ሊኖረን አይችልም። ህገ መንግስቱ በትክክል ታይቶ መቀየር አለበት፣ መስተካከል አለበት። ለዚህ ደግሞ በፖለቲካ ስም በዚህ ህዝብ ስም የተደራጀ ማንኛውም ቡድን ጥሪ ዛሬ መቅረብ አለበት። ቁጭ ብሎ ሰክኖ አስቦ በጋራ የምንኖርባትን ኢትዮጵያ ህግ ማስተካከል አለባቸው። እኔ እናንተ አሜሪካ ነው የምንኖረው፣ ሌሎቹም አሜሪካ የሚኖሩ አክቲቪስቶች አሉ፣ በህዝብ ስም የሚንቀሳቀሱ። ህዝቡን በስሜት አነሳስቶ ማገዳደል ይቻላል። ማንኛችን አያቅተንም። አውትካሙ መተላለቅ ስለሆነ ነው። ኢትዮጵያዊነት ይሻላል። ዊክ ሆነን አይደለም ይህን የምንጠይቀው፣ ወይም እኔ አሁን ብጠይቀኝ ደካማ ስለሆነ አለ። ኢትዮጵያዊ ጠንካራ መሆኑን 100% አይን እያየው እናገራለሁ። አሁንም በዚህ ኢንሲደንት ያየነው ምንድን ነው? ከዳር ዳር ኢትዮጵያዊ ተጠራርቷል። ለመበቃቀል አይደለም፣ ይሄን መከራ ለማለፍ። ስለዚህ እንችላለን። ዝምታና መሽኮርምም የትንሽነት ወይ ደግሞ የአቅመ ደካማነት ምልክት አይደለም። ኢትዮጵያዊ ባህሪያችን ነው። ስለዚህ የኢትዮጵያዊው ኃይልና ኢትዮጵያዊው ህዝብ ጠንካራ ነው በጣም። ይህን ደግሞ በምናሳየው መልሶ እነዚህን ደካሞች በማቋቋም በእግራቸው እንዲቆሙ የራሳቸው ቤትና ኑሮ እንደገና እንዲመለስ በማድረግ በፖዘቲቭ ስሜት እናድናቸው። ፖለቲካው እንደርስበታለን። ማ ምን አደረገ ወደፊት ያለ መሽሙንሙን እንናገረዋለን። የዚህ ጉዳይ ተጠያቂዎችም በህግ መጠየቅ አለባቸው። መንግስት በዚህ ጉዳይ ላይ እንዲሰራ ያቅማችን እናደርጋለን። እኔም በበኩሌ ይሄን አደርጋለሁ። እንዳልከው ግሎባል አላያንስ ከተቋቋመበት ከ2013 ጀምሮ አቅሞ በፈቀደ በኢትዮጵያ ብቻ ሳይሆን በውጭ ለሚኖሩ ኢትዮጵያውያን እየለመነ ደርሷል። ዛሬም ይሄን እያደረገ ነው። አሁንም በዚህ ጉዳይ ላይ እስከዛሬ የሰራነውን ስራ የሚያውቁ ኢትዮጵያውያኖች ተማምነው እነዚህን ኢትዮጵያን ለመርዳት በከፈት ነው የጎፈንድሚ አካውንት እርዳታቸው እንዲሰጡ ለምናል። ቡራዩ ላይ ይህንን ድርጊት ተቃውሞ ሰዎች የኦሮሞ ብሔር ተወላጆች ይሄ እኛን አይወክለንም፣ እኛን አይገልጸንም፣ እነዚህ ሰዎች በፍጥነት ተመልሰው መቋቋም አለባቸው፣ እኛን ጠብቃቸዋለን ብለዋል። በሌሎች ቦታ የሚገኙ ኢትዮጵያውያንም ተመሳሳይ እገዛ ለማድረግ ቃል እየገቡ ነው። ይህንን ቅድም እንዳልከው ይህን ድርጊት ማን ፈጽሞታል፣ እንዴት ተፈጸመ የሚለውን ለመንግስት እንተዋዋለን። እኛ ግን እንደ ኢትዮጵያውያን አሁን ያየነው ነገር አለ። የአዲስ አበባ ወጣቶች ዘራቸውን፣ ብሔራቸውን፣ አካባቢያቸውን አልተጠያየቁም። እነዚህ ኢትዮጵያውያን ናቸው፣ ተፈናቅለዋል፣ ጉዳተኞች ናቸው፣ እንርዳቸው ብለው አይተሃል። ለእነዚህስ ምን ትላለህ? ይሄ ነው እኮ ኢትዮጵያዊነት ጠንካራ መሆኑን ያሳዩን እኮ እነዚህ የዘር ማንነታቸው የማይታወቁ ኢትዮጵያኖች ከመላው የአዲስ አበባ ዙሪያ ተሰባስበው ሄደው ነው 11 ሺውን ሰው ለማብላት፣ ውሃ ለመስጠት፣ ብርድ ልብስ ለመፍራሽ የዘረጉት እነዚህ ወጣቶች ናቸው። ይሄን እያየህ
ጥቂት የፖለቲካ ስካር ያለባቸው ግለሰቦች የፈጸሙ ድርጊት ነው። ወደዛ መሄድ ስለማልፈልግ ነው። ግን የኦሮሞን ዝማን ሊወክለው ነው በእውነት እንዳው እንደዚህ ተብሎ ሲነገርም ይሰቀጥጣል። እነ ለማናቸው እኮ የኦሮሞ እነ አብይናቸው እኮ ኦሮሞ እነ ጥላውን ገሰሰናቸው እነ ደራርቱ ናቸው እኮ ኦሮሞ ማን ነው በዚህ ሰይጣናዊ ስራ ግለሰቦች ናቸው እኛ ያደረጉት እሱን በጊዜ ይጠብቀን እንነጋገራለን በህግ እንዲታይ እናደርጋለን እንጠይቅ አቅማችን የፈቀደውን እናደርጋለን ዛሬ ግን ቅድሚያ የምንሰጠው እነዚህ ህፃናት እነዚህ ነፍሰ ጡሮች እነዚህ አቅም የሌላቸው ሴቶች እናቶቻችን ደሞ እኔ ሌላ ነገር እንዳደለም እየጠየቁ ያለሁት እኔ ስገባ ተሰብስበን ስንገባ እንዴት በተስፋ እንዴት እንደሆኑ ስላየው ከኔ የበለጠ ጠንካራ ከጀርባቸው ብዙ ኢትዮጵያዊ እንዳለ እንዲያውቁት ነው የምፈልገውና ይሄን ደሞ በተግባር እንደማታሳፍሩኝ ይሄን የምትመለከቱ ኢትዮጵያውያን አብረን ቆመን ነዚህን ህፃናት ልናድናቸው ይገባል እኔ ስሜታዊ መሆን አልፈልግም ግን አንዳንድ ሁኔታ ስለሚገፋይ ነው ይቅርታ አድርጉልኝ አሁንም የተከፈተ የጎፈንድሚ አካውንት ቡራዩ ኢትኒክ ክሊንሲንግ ቪክቲምስ ይላል ቡራዩ ኢትኒክ ክሊንሲንግ ቪክቲምስ በግሎባል አሊያንስ ወይም ዓለም አቀፍ ትብብር ለኢትዮጵያን ድርጅት ስም ነው የተከፈተው እነዚህ ዜጎች በአፋጣኝ ሊረዱ ይገባል ምናልባት ታማኝ ስሜታዊ ሆኖ ሊሆን ይችላል ጠዋት አሁን ምሽት ነው አዲስ አበባ ላይ ለኢሳት ዝግጅት እዛ በሄድኩበት ወቅት አንድም ቃለ ምልልስ ማድረግ አልቻልኩ ኢትዮጵያዊ የሆነ በቁሙ ይህንን ማየት ያሳፍራል በጣም ያሳፍራል እነዚህ ምስኪን ኢትዮጵያውያን አንዲት እናትን ምሳሌ ማድረግ ይችላሉ እንጀራ ሽጣ የምትኖር ናት ልጆች አሏት እንጀራ እየጋገረች ነው ቤቷን ከፍተው ህይወቷን ልታድን አንድ እናት ልጇን ባጥር ላይ ሁሉ ወርውራው ሽንትና ሰገራ ያለበት ቦታ ልጇ ለማዳን ስትል ይህን መስማት ማየት ያሳፍራል እንደ ኢትዮጵያዊ ስለዚህ እርዳታችሁ የፈጠነ ይሁን ሌላውን ፖለቲካውን እንደርስበታለን ቡራዩ ኢትኒክ ክሊንሲንግ ቪክቲምስ በግሎባል አሊያንስ ጎፈንድ በቃ እኔ ምንም ይሄን የምትመለከቱ ኢትዮጵያን መለምናችሁ ሶቆቃው መከራው ምኑ በጣም ብዙ ሊያስብለን ይችላል ይሄን መከራ የኛ አያቶች አልፈውታል ያው በአለም ላይ በጣሊያን የተከለከለ መርዝ የተባበሩት መንግስታት የከለከለው መርዝ አያቶቻችን ላይ ተረስቶ ያን ሁሉ አልፎ አገር ሰጥተውናል እኛም ይሄን እናልፋለን ይሄን መከራ እናልፋለን እና በፍጹም ከስሜታዊነት ወጥተን አሁን ፊታችን ላይ ያለው ነገር እነዚህ ኢትዮጵያውያን ከጀርባቸው ብዙ ኢትዮጵያዊ ወገን እንዳላቸው እናሳያቸውና እባካችሁ እርዳታችሁን አድርጉ እባካችሁ በኢትዮጵያ ስም ለምናችኋለን ደሞ ማድረግ እንችላለን በፍጹም ያለምንም ማወላዋል ይሄን ማድረግ የሚችል አቅም አለንና በእግዚአብሔር ስም በኢትዮጵያ ስም ለምናችኋለሁ
ተመልካቾቻችን አሁን እንደገኘው አጥራንሰራ ስራት መጀመሪያ ደረጃ ትምህርት ቤት ነው። ቀደም ብዬ ጧት ላይ ወደዚህ መጥቼ ነበር። በዚህ ክፍል ከ30 በላይ ነፍሰ ጡሮች እንደዚሁም ከ40 በላይ አራስ እንዳሉ ነው የሰማሁት። እዚህ ክፍል እነዚህ ብቻ እንዲሆኑ ተደርጎ የተለየ እንክብካቤ ይደረግላቸው ሆነ ተብሎ በዚህ ህንጻ በዚህ ትምህርት ቤት ውስጥ ከ1800 በላይ ተፈናቃዮች አሉ። ከቡራዩ አካባቢ ከተለያየ ቦታዎች የመጡ ኢትዮጵያውያን እነዚህ ኢትዮጵያውያን ግማሾቹ ባለቤታቸውን ልጆቻቸውን ቤተሰባቸውን በሞት ተነጥቀዋል። ይህ ግፍ የተፈጸመው በአሰቃቂ ሁኔታ ለመንገር በሚያዳግት ሁኔታ። አሁን በዚህ ሰዓት ተመልሼ ደግሞ ከወንድሜ አክቲቪስት ታማኝ በየነ ጋር ልንጎበኛቸውና ምናልባት ከኢትዮጵያ የሆነ ነገር ከተገኘ በተለይ በውጭ የሚኖሩ ኢትዮጵያውያን ለዚህ ከደረሱ ብለን ነው። ምክንያቱም በኮልፌ አካባቢ የሚገኙ አዲስ አበባ ነዋሪዎች ምግብ ያመጣሉ፣ እህል ያበስላሉ፣ ውሃ ያቀብላሉ፣ ወጣቶች ያስተባብራሉ። ለነዚህ ቀደም ምስጋና ሰጥተዋል። እስከመቼ ይዘልቃል? በዚህ መልኩ እንዴት ያድራሉ? እንዴት ይኖራሉ? ቀያቸውስ መቼ ይመለሳሉ? ከባዱ ጥያቄ ነው። ወንድሜ ታማኝ የራሱ ሆነ ጥሪ መልእክት ይኖራል። ሁላችሁም እንደምታውቁት ከ አሁለት አመት በኋላ ፕሮዳክት ላይ መጣው ስመጣ አገሬ በመልካም ነበር የተቀበሉኝ። ግን ዳይነት ሶቆቃ ያለው ቢያ ሲያላቀ አሁለት አመት አብራችሁኝ የኖራችሁ ወጭ መጥሮ ኢትዮጵያ ብዙ መከራዎችን አብረን አልፈናል። ብዙ መልካም ነገሮችን ሰርተናል። የምትፈተንበት ጊዜ ላይ አሁን ነው። እዚህ ውስጥ ማያችሁ ህጻናት ሰጥሮች ይደረሰባቸው ለከደረኩ እንደበግና አረተናል። ግን ይሄን መከራ ማለፍ ስላለብን ይሄን መልእክት የምታዩ በሙሉ ባስቸኳይ የእናንተ እርዳታ ይጠብቃሉ። በስድስት መጠለያ ውስጥ ነው የሚኖሩት። ንብረታቸው ሁሉ ነገራቸው ትተው ነፍሳቸውን ለማዳን ነው የወጡት። ኢትዮጵያዊነታችንን የምናስመሰክርበት ሰዓት አሁን ነው። እነዚህ ወገኖቻችን እንዲቋቋሙ የእያንዳንዳቸው ኃላፊነት አለባችሁና ከዚህ ደቂቃ ጀምሮ በጎፈንድሚ ገብታችሁ ግሎባል አላያንስ በመርዳት ለነዚህ ወገኖቻችን ዛሬውኑ እርዳታ እንድናደርግ አደራላችኋለሁ። እዚህ አካባቢ የሚኖሩ ኢትዮጵያውያን ቀድመው በመድረስ ለወገኖቻችን የሚችሉትን አድርገዋል። በዘላቂነት ግን ወይ ወደ ቀያቸው ተመልሰው ራሳቸውን ችለው እንዲቆሙ መንግስትንም በዚህ አጋጣሚ ጠይቃለሁ። ሁላችንም እንጠይቃለን። የሚቋቋሙበትና ወንጀለኞች እንዲዳኙ የማድረግ የሁላችንም ኃላፊነት ነው። አሁን ግን ግንባር ቀደም ከፊታችን ያለው ዳ እነዚህ እዳ እንዲቀበሉ የተደረጉ ኢትዮጵያውያን ሁላችንም ልንደርስላቸው ይገባል። እስከዛሬ ድረስ እንዳደረጋችሁ ተረባርበን እነዚህን ኢትዮጵያውያኖች ቦታ እንድናስይዛቸው በአክብሮት ጠይቃቸዋለሁ። አሁን ብዙ እዚህ ቀደም ብዬ ካናገርኳቸው ውስጥ ባሏን በሞት የተነጠቀች እሷ አሁን ሄዳለች። አጠገቤ ደግሞ ነይ ነይ የ9 ወር እርጉዝ ናት።
መቼ እንደምትወልድ አይታወቅም የታችን የደረሰባችሁን ነገር በሙሉ አይቻለሁ ሰምቻለሁ ይሄ ኢትዮጵያውያን የተፈተነበት ቀን ነውና ይሄን ፈተና እናልፈዋለንና አይዟችሁ ተስፋ አትቁረጡ በፍጹም ተስፋ አትቁረጡ ይሄንን መልእክታችሁ ይሄንን ድምጻችሁ በመላ ዓለም ለሚኖሩ ኢትዮጵያውያን አደርሳለሁ መከራውን በጋራ እንደተቀበላችሁ ሁሉ በኢትዮጵያዊነታችሁ እንደተጠቃችሁ ሁሉ መከራውንም የምናልፈው ኢትዮጵያዊ ስትሆኑ ብቻ ነው ሲነጣቀሉ በጣም ትጠቃላችሁና እጅ ለእጅ ተያዙ ሁላችሁም አንድ ላይ ቆሙ እግዚአብሔር ከእናንተ ጋር ነው አይዟችሁ የኢትዮጵያ ህዝብ ከእናንተ ጋር ነው በውጭ የሚኖረው ኢትዮጵያዊም ከእናንተ ጋር ነው ይህን ድምፃችሁን ይህን ጩኸታችሁን ለኢትዮጵያ ህዝብም ለኢትዮጵያ መንግስትም አቀርባለሁ እስከዛው ድረስ ግን እንዳሁኑ ተፈቃቅራችሁ ተከባብራችሁ አንድ ላይ ሆናችሁ ይህን የመከራ ጊዜ እንድናልፈው እለምናችኋለሁ አይዟችሁ አሁንም ሁላችንም ከጎናችሁ ነን ከኋላችሁ ነን ለኢትዮጵያ ህዝብ በሙሉ በውጭም በውስጥም ላለው መልእክታችሁን አደርሳለሁ እስከዛው ድረስ ተባብራችሁ አንድ ላይ ቆሙ እግዚአብሔር ከእናንተ ጋር ይሁን በርታችሁ በዚያ ጋጣሚ
እዚህ ስትመጡ በችግራችሁ ጊዜ ከጎናችሁ የቆሙላችሁ የአዲስ አበባና አካባቢው ልጆች በእናንተ ፊት አመሰግናችኋለሁ። ኢትዮጵያዊነታችንን ያደሱትን የአዲስ አበባ ልጆችን ከልብ እናመሰግናለን። በመከራችሁ ጊዜ አብረው ቆመዋልና ሁላችሁንም እግዚአብሔር ይክፈልልን እንላለን። አይዟችሁ በርቱ፣ እግዚአብሔር ከእናንተ ጋር ነው። ደህና ሁኑልኝ። Papa, don't touch him. Papa, don't touch him.